ትንሳኤ ተቀበል ያለ የዘፈን ግጥሞች የሚጠይቅበት ሰዓት ላይ ነን። ከዛ ፊት ግን አቤ አንተ ልጠይቅ። እሺ ማ ባንተ ዘመን ከተሰሩ ሙዚቃዎች መካከል ነው የምጠይቅ። ኦኬ እሺ። አርብ ዕለት ማታ ነው ለቅዳሜ አጥቢያ። ይሄን ዘፈን ነው ለበሬ ዘፈን ማን ዲያምሻል እንዴ? የኔ ዘመን ዘፈን አይደለም ይሄ። እና ለአንተ ዘመን ዘፈን ይቱ ነው? የኔ ዘመን ዘፈን ላምባዲና ላምባዲና አይሻልም ታናሙ ካሻው ያለ ነው ነገርሽ እንዴ? ምን ነው እንግዲህ የኖርኩት ከ30ዎቹ ባንዴ 90ዎቹ መጣ? አይደለም ይሄ ነው የኔ እድሜ። ምንም ሌላ ጥያቄና ክርክር የለውም። እሺ ይሁን። ለማንኛውም ይሄኛውን ዘፈን መልሱን ለተመልካቾች ሰጥቻለሁ። በነገራችን ላይ ዘፈኖችን እናውቅ የሚመስለን አብረን ከካሴት ጋር ከካሴት ጋር ካሴት አይዘንም ይወጣች ያመጣል ሻክላ ለማለት ራስ አንተ ነው። አይ ካሴት ጋር ነኝ እንዴ? ሻክላ ጋር አልደረስኩም። እሺ ለማንኛውም ትንሳኤ ዛሬ ወደ ኤርፖርት ሄዶ ከረጅም አመት በኋላ ወደ ሀገራቸው የሚመለሱ ዲያስፖራዎችን ነው ዘፈን ግጥም የሚጠይቀው። አይ ጉዳቸው ፈላ። እንዴት? ምንም ጥያቄ የለም። ከዚህ በፊት እናዳምጣለን ግን እንግዲህ ምናልባት አንዳንዶቹ ደግሞ ጭራሽ ከዚህ ካሉት ዘፈኖች ጋር ሊራራቁ ይችላሉ። እኔ የዘመናቸውን ብቻ ሊሆንም ያስተውል። እስቲ ምን እንደሚገጥመው እንመልከት። ሙዚቃ ግጥም ስንኝ ምን ተያየቀበት ፕሮግራማችን ነው። ዛሬ ደግሞ ከዲያስፖራዎች ጋር እንኳን ደህና መጣችሁ ይላል። ከነሱ ጋር ትንሽ ጨዋታ ሙዚቃ እዚ ምን ያስተዋውሳለ ኢትዮጵያ ሙዚቃ ይላል እንጫውታለ ማለት ነው። አብራችሁን ቆንጆ ጊዜ አሳልፉ። እንኳን ደህና መጣችሁ እንላችኋለን ማለት ነው። መልካም ቆይታ። እንኳን ደህና መጣው እንደም እንኳን ደህና ቆያችሁ። ባንቻ ለማንባቻ ስሜ ሳሚ ይባላል። ሳራ ይባላል። ሂሩት ይባላል። ሂሩት ሶሪ እንደነስ እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። ኬት ኬት ነው መጣችሁ? እኔ ከላስ ቬጋስ ነው መጣሁ። ላስ ቬጋስ? ፈታ ያለ ከተማ ይመስለኛል። አረለ ግድኛ አ ግድ ነው ግድ። አዲል ይባላል ከሎስ አንጀለስ። ሚሚ ይባላል። እንኳን ደህና መጣሽ ሚሚ። ቴንክ ዩ። ሸዋያስ ቻሎ ይባላል። ከየት ነው መጣሽው? ከቦስተን። ቦስተን? አ ከሳን ዲየጎ። ከዋሽንግተን ዲሲ። ከዩኤስኤ ላስ ቬጋስ። ከአትላንታ ጆርጂያ። ከአትላንታ ጆርጂያ። ለያር ጊዜ ሆነ ስትመለሽ? 3 አመት ተሽት መጥቻለሁ። ኦልሞስት 4 አመት ሆኖኛል ከመጣ። 3 አመት? 3 አመት ከመጣ? አዎ። አንድ 10 አመት ነው። 10 አመት? አዎ ረጅም ጊዜ። እኔ ከመጣ 3 አመት ነው። እሷ ከመጣች 10 አመት። ወላ 12 ካፓር ካፓር። እንዴት አገኘሽው? ገና ነው። አዎ እዚህ ያለው አቀባበል በጣም ደስ ይላል። አንድ አመት ላስት ኢየር መጥቼ ነበር። ላስት ኢየር መጥተሽ? ወይ አንቺ ትሻለሽ። አሪፍ ነው። እሺ ኖ ሞር ያልሽ ነው ደሞ? ኦፍ ኮርስ ኖ ሞር ሃሽታግ እንኛ እዛ ባለንበት ውጪ ላይ በኦልሞስት እንደ ጦርነት ባለው ከሚዲያ ጋር ያለው ያስነው አፍሪካ ዩናይት ብለናል። ዋን አፍሪካ ዋን አፍሪካ ዬስ ዋን ኢትዮጵያ ዋን ኢትዮጵያ ኦናት ነው ዬስ ሃሽታግ በዛ ነው ስለምናረጋ ነበር። በጣም ደስ ይላል። Zimbaba marnesh melala sherega alter sibisha kunya ejins bizerega onatra arif arif emye ethiopia yimer sifnone alfush katela yimer lishmulone becherdo yiker sentere What sounds is your lord? እንኩታታሺ እንኳን ደንታሺ አይደለ? ባበቦች ቦች ማለ እንደምንሽ ምናምን አይደለ? ኦኬ መስከረም ተባ አበባ አይደል? እሰይ እሰይ አበባ እሺ ሀረጊቱ የከቲቱ የነዘረ ብዙ ስንትን ተጀነጥና ለማለደሽ ይዤሽ እስክነግድ ልጅነቴ ናፍቀኝ ተመልሶ ላይመጣ
በጣም አሪፍ አሳድገሽኛል ኢትዮጵያ በማር በወተት ማማ ናይደለት ለከንደው ገነት ናይስ አሳድገሽኛል ኢትዮጵያ በማር በወተት ሽማማ ኢትዮጵያዊ ማማ ምድራዊ ገነት እሺ አሳድገሽኛል ኢትዮጵያ በማር በወተት ማማ ኢትዮጵያዊ ማማ አገሬ ምድራዊ ገነት ምድራዊ ገነት ናይስ እሺ አሪፍ ነው ማማ ኖ በማር በወተት ኢትዮጵያ ኢትዮጵያ ኦኬ ወከረስ ኦኬ አሲው አሳድገሽኛል በስማም ሲኒኞቹ ጠፉ በማር በወተት ኢትዮጵያ ቢመጣልኛ ቻለ ኢትዮጵያዊ ማማ ምድራዊ ገነት አሳድገሽኛል በማር በወተት ኢትዮጵያዊ ማማ ለበልሽነት አደለ ምድራዊ ገነት ምድራዊ ገነት የሳ ኢትዮጵያ ሀገሬ መመኪያ ጋሻዬ ለኔ መመኪያ ነሽ አላቀውም ናይስ መመኪያ ጋሻዬ ለኔ መመኪያ ነሽ መመኪያ የክብሬ ለኔ መመኪያ ነሽ ውዲቷ ሀገሬ መመኪያ ጋሻዬ ለኔ መመኪያ ነሽ ቅድስት አገሬ ኢትዮጵያ የብሔር አምባ መጠለያ ታሪካዊነት እናታች ሁሉ ሙሉ ነው ነጸብራቂ ያሆ አሲናበል ዮ አሲናገናይ አሲናበል በገና ጨዋታ አይቆጡም ጌታ አሲናበል በገና ጨዋታ አሲናበል አይቆጡ ጌታ ናይስ አግኝተዋል ይኸው መልካም ጊዜ ይሁንልን
አሲናበል አሲናገናዬ አሲናበል ዮ አሲናገናዬ አሲናበል በገና ጨዋታ ዮ አሲናገናዬ አሲናበል አይቆጥም ጌታ አዮሃ አሲናገናዬ አሲናገናዬ አዮሃ አሲናገናዬ አሲናበል አሲናገናዬ አሲናበል በገና ጨዋታ አይቆጥም ጌታ እውነት ነው አሲናበል አሲናገናዬ አዮሃ አሲናበል አዮሃ አሲናገናዬ አሲናበል በገና ጨዋታ አዮሃ አሲናበል አዮሃ አሲናገናዬ ከዛ ምን ይላል በገና ጨዋታ አይቆጥም ጌታ አዮ እሺ ለማንኛውም እንኳን ችግር የለውም እሺ አቶ ሸታ ደጋ መልካም ጊዜ ሆነልን ለሁላችንም ለሁላችንም መልካም ጊዜ ሆነ እሺ ታንክ እሺ ለማንኛውም ይሄው አበባ አይ አፕሪሺየት ኢት በጣም ደስ ብሎኛል ሀገሬ ስለገባ እሺ በጣም አቀባበሉ ደስ ይላል ኢትስ ቢዩቲፉል በጣም ቴንክ ዩ እናመሰግናለን እግዚአብሔር ያክብር ለማንኛውም አበባ ሻልመንሽ ቴንክ ዩ ያለ እንኳን ለዚህ ጊዜ በሰላም አገናኘን አሜን ሰላም ነው Thank you. Sa, ne, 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 ne